ልጁ ዘርፎ ሲያመጣ በልታ ተብለ እናቴም አባቴም ይተቻሉ። የጥይት ድምፅ እናቴ በሰማች ቁጥር ቤት ውስጥ አለቅሳለች። በጣም አስቸግሪያቸው። ስንት ዓመት? 20 ዓመት ሙሉ ከ94 ስምንተኛ ክፍል ተማሪ ነበርኩ። 94 ላይ 20 ዓመት ሙሉ አስቸጋሪ ነኝ። አንዳንድ ጊዜ ባጃጅ ወይም ልፍት ሳጣ ያለ ፓትሮል ሸኙ እያስቸግራለሁ። ቤት ካላደረሳችሁኝ ወይም እዛ ማደር ነው እዚህ ማደር ነው አስገቡኝ። ድንጋዩ ልቤ፣ ጠጣሩ ልቤ፣ መች በቀላሉ ታሳሽ ነበረ። ያንተ ፍቅር ግን ውስጤን ሰበረ። ተረትቻለው ተሸፍ ማን ስም ዮስያስ። ከየት አገር ነው የመጣው? ከውሳና። እሺ፣ ለመጣው ወደፊት ለፊት በተበላሸ ነገሮች ላይ ማለት ራሴን ኃላፊነት መውሰድ ስትል ውስጤን አካኝ። ብዙ ነገር ተበላሽቶብኛል። ሰዎችን ተክቼ ሳጫወት ቆይቻለሁ፣ ግን ኃላፊነቱ የኔ ብቻ እንደሆነ ተረዳ። እኔ ለማስተካከል ለመለወጥ ለተፈጠረው ችግር ራሴ ነኝ ኃላፊነቱ መውሰድ ያለብኝ። በፊት ሰዎችን ነበር ምክንያት የምታደርገው? ሰዎችን ተክቼ ነበር ማጫወተው። በተበላሸብኝ ነገሮቼ ላይ ሰዎች ምን ብዬ ሰዎችን ተክቼ ነበር ማጫወተው። ይሄ ነገር የተበላሸው በእንትና ምክንያት ነው ብዬ ነው። ለካስ በራሴ ምክንያት መሆኑ ገባኝ። አጨብጭቡለት። እና እኔ በመጀመሪያም በመጨረሻም ላይ ይቅርታ የምጠይቀው እናት አባቴ ነው። ለምን? እኔ ባጠፋሁት እኔ በሰራሁት ወንጀል ካሳ ሲከፍሉ፣ አሁንም ሲከፍሉ፣ ሲታሰር፣ ልጁ ዘርፎ ሲያመጣ በልታ ተብለ እናቴም አባቴም ይተቻሉ። ፖሊስ ስታርፍ ቅድም የጥይት ድምፅ እናቴ በሰማች ቁጥር ቤት ውስጥ አለቅሳለች። 2 ሰዓት ሲሞላ የት ነህ ልጄ? ዝናብ እንኳን መጥቷል። እስቲ ከምትጫወትበት ወጥተ ወይ ከምትጠጣበት ወጥተ እስቲ ሰማዩን እይ፣ ዝናብ እኮ መጥተዋል ትለኛለች። አባቴ ደግሞ ከገባበት ቦታ ሁላ በሽምግልና የሚያልቅ ከሆነ በህግ አግባብ የሚያልቅ ከሆነ ይከፍላል፣ ያለውን ነገር ጣልቃ ይገባል። ግን እኔ አስቸግራቸዋል። በጣም አስቸግሪያቸው። ስንት ዓመት? 20 ዓመት ሙሉ ከ94 ስምንተኛ ክፍል ተማሪ ነበርኩ። 94 ላይ 20 ዓመት ሙሉ አስቸጋሪ ነኝ። ትደባደባል? አዎ፣ በጣም በጣም ተደባዳቢ ነኝ። ከግለሰብ ሰው ከፖሊስ ጋር ሁላ ይጣላለሁ። ከግለሰብ ጋር ብዙ አይመችም። አረ ፈልጌ ነው የሚጣላ ያለበት መጠጥ ቤት ብላ ማለት ስራዬ ብዬ ታጥቄም ሆነ ሳልታጠቅም ከሰው ታጅ ይሄዳል። ታጥቄ ማለት በቃ አልኩኝ እኮ አሁን ብዙ። እሺ ቀጥል። ባልገባ ይሻላል። አይ እኔም ታንክ ነው። እኔ እኮ አራዳ ወዳለው እኮ ታጥቄ ማለት ስለው ሱሪ ታጥቄ። እሺ አንተ አንደኛ ነገች። እሺ ቀጥል። እና እናት አባቴን በጣም አስቸግሬያለሁ። ብዙ የበደልኳቸውን እነንትናን እነንትናን ባልልም በቃ ቡድን ይዤ እንኳን ሲንቀሳቀስ ቡድንንም ጎድቻለሁ። ለአንድ ሰው ጉዳይ እኔ እንደዚህ የሆነ እንትና እንፈልገን እንደዚህ እናደርግ ስል እንትና አይደለም ከእንትና ጋር ለተጋጨሁበት ጉዳይ ራሴ ነኝ ምክንያት። ስለዚህ በዚህ ጣልቃ እየገቡ እየከፈሉ እያለቀሱ እኔ ሳልገባ ቤት ግቢ አይዘጋም። ብዙ ልጅ አላት እናቴ፣ 8 ልጅ አላት። ያገባ አለ ያላገባ አለ። እና አስፋልት ዳር ነው ቤታችን። ያ የውሳና ጅብ እንደሚታየው ነው። 7 ሰዓት ይሁን 8 ሰዓት በጊዜ ገባው ሲባል 5 ሰዓት ነው። ከመጠጥ ቤት የሚወጣ ከቆርኪ ኩል ተጠርጌ ነው። አንዳንድ ጊዜ ባጃጅ ወይም ልፍት ሳጣ ያለ ፓትሮል ሸኙ እያስቸግራለሁ። መንገድ ላይ ያገኙኛል። ቤት ካላደረሳችሁኝ ወይም እዛ ማደር ነው እዚህ ማደር ነው አስገቡኝ። ፖሊስ ጣቢያ? አዎ ፖሊስ ጣቢያ። ሲመሽብህ እዚህ ማደር ነው እዛ ማደር ነው ትላል? አስገቡኝ። አዎ በቃ ወይ ሸኙኝ። እንደዚህ ይመለቅ ይቀልዳለሁ በእነሱ ጋር። አባቢ በጣም ነው የበደልኩ። እድሜን ሙሉ ሳሰቃይ ኖር ያለው በእኔ ስም ስትተች ኖርሃል። ይቅርታ አድርግልኝ። ከዚህ በኋላ ልክስ እችላለሁ እግዚአብሔር እድሜውንና ጤናውን ከሰጠኝ። እናቴ እንደዚሁም ስታለቅሺ ስለ እኔ ኖረሻል። ከልጆችሽ ሁላ እንደ ምርጫ እንደምትወጂኝ አውቃለሁ። እኔም እወድሻለሁ፣ እወዳችኋለሁ። ሁለታችሁም ይቅርታ አድርጉልኝ። ከልቤ ነው ይቅርታ አድርጉልኝ። አመሰግናለሁ። ልቤ ጠጣሩ ልቤ መች በቀላሉ ታሳሽ ነበረ። ያንተ ፍቅር ግን ውስጤን ሰበረ። ተረትቻለው
تشنف يالو يسوس إلان تاجين ستشالو زاري بفكر تمارك يالو تنقايو لبي تتعرو لبي مجبك اللالو تاساش نبره